سلام سلام እንዴት ናችሁ ውድ ኢትዮጵያውያን ያገሬ ልጆች በረከት ገበሬው ነኝ አሁን የምገኘው አፋር አሳይታ ነው የገበሬዎች ሁሉ ጀግና የሆነ ገበሬ ቴምር ተክሎ ያሳድጋል ቴምር እጅግ በጣም ብዙ አመታትን ከ12 አመት እስከ 24 አመት ድረስ ይፈጃል ይሄንን ቴምር በፍቅር ተንከባክቦ እዚህ ማድረስ ቀላል አይደለም ግን ይሄው ምርታማ ሆኗል እጅግ በጣም ደስ ይላል ቴምር አይታችሁ ለማታውቁ ሰዎች የቴምር ዛፍ ይሄንን ይመስላል አብራችሁ ስላላችሁ ለፍቅራችሁ እጅግ በጣም አመሰግናለሁ ሰላም ሁኑ